ታጅ ይሄን ልብስ ነገር አጣጥፌ ከላውንደሪ መጥቼ አጣጥፌ ነገር በኋላ ቡናዬን አፍልቼ ቡናዬን ቆልቼ ቤቱን ጨስ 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 ነው ማድረግ። ጨስ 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 አደርጋለሁ። ኦ ሄሎ ሄሎ ሙሽ ሄሎ መጨጉ እንዴት ነሽ መጨጉ? አሁን እያሰብኩሽ መጨጉዬ፣ አሁን እያሰብኩሽ እኔማ ብቻዬ ሆኜ ሙሽሬ ጠጪ ነገራ ታብጪ ጠጪ ነገራ ታብጪ እያልኩ እንዴት ነሽ መጨጉዬ? አለሁልሽ፣ ክብሩ ይስፋ። አለሁኝ። አይ ላውንደሪ ደርሼ ላውንደሪ መጣሁና ልብስ እያጣጠፍኩኝ ብቻዬን እየተጨዋወትኩኝ ነው። እንዴት ነሽ መጨጉ? አለሁልሽ። አይ መጨጉ አየሁኝ፣ ትናንትናማ አየሁኝ ፓርላማው ነገር አንቺ ደውለሽ እይ ያልሽኝ ጊዜ ከፍቼ እኔ እኮ የገረመኝ መጨጉ አረ ነው የሚያስብለው። የሀገራችንማ ነገር ኦሮ ኦዮ ወዮ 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 ነው የሚያስብለው። አበባ ጠፋ አሉ በየዕለቱ ሰው እየጠፋ እነሱ አበባ ጠፋ፣ አበባ ተሰረቀ፣ አበባ ተወሰደ። አይ መጨጉ የእነሱንማ ነገር ተዩ። ኧረ ብዙ ነው ነገሩ፣ ታሪኩ ብዙ ነው። የፓርላማውማ ነገር ኧረ የሚገርም ነው። የቅርቡስ ነገር ኧረ ቆይ መጨጉ ስልክ መጣብኝ። እንዴ እንግዲህ ከተንኮሻኮሸብሽ ቡና እየቆላ ነው። አዎ ቡና ልቁላና እሱ ተመምጣቱ በፊት ብዬ ነው። እንዴ እኔ የምልሽ አንቺ አበባውን ትያለሽ፣ የእንቅልፉንስ ነገር እንዴት አየሽው? አይ ባልንጀሬ ሙሽርጣች ነገር አታምጪን ያልሽው እውነትሽን ነው እኮ። እኔ የምልሽ የእንቅልፉን ነገር ሰውየው እያሉ እንደ አጠገቡ ያለውን ሰው ያለመረበሻችሁ፣ እኔማ አሁን በእርግገው እጃቸው እላሉ ብዬ ለውሳኔ ወገራችን የሀገራችንማ ፓርላማ አንቺ እኮ እምቢ አልሽኝ እንጂ የመርካቶ ሴቶች የቅቤ በረንዳ ፓርቲ ብቲ እኔ ደግሞ አይ ቡና እንዳያረና ፊት አንቺ ጋር ታወራ እኔ ደግሞ የሀይቅና አካባቢዋ የልማት ፓርቲ ብንል ኖሮ ይሄም የልክኛም ሄደን ወይ እንተኛለን ወይ ደግሞ ድምፅ እንሰጣለን ወይ ደግሞ እናጨበጭባለን። ፓርላማ ላይ ሄደን እንደው ፈልሰስ ስንል ነበር እናቴ። አይ በዳ አይ ሙሽሪት አንቺማ አሳቅሽኝ። እማ ሆይም እንደው አይተው እንደው ሲስቁ ነበረ። የምልሽ እናቴ እና እንዴት ነው አሁን ቡናውን አፍልቼ ጨርስ ትመጣለሽ? ለቁላ ሶሪ አፍልቼ መጠጣትም ካሰብሽ መልካም። እኔማ የምትመጪው ከሆነ ገበያውም ሾፒንጉም ደግሞ ባለፈው አውርተን የነበረውስ ጂምናዚየሙን ሄደን ስፖርት እንመዘገባለን ያለውን እንዴ ረሳሽ? ወንዴ በይ እንዳረሹ በይ ነይ እንመዘገብና ሄደን አንድ ሁለት እንላለን። በቃ እናቴ በቃ እጠብቅሻለሁ። እሺ በቃ እጠብቅሻለሁ። እንግዲህ ምን አደርጋለሁ እንግዲህ አንቺም ሄደሽ ፓርላማ ላይ እያልሽ እስክታንኮራፊ እጠብቅሻለሁ። ማይ ሙሽሬ ነገራት አምጪን ያልሽው